سلام سلام سمع مالتي؟ استيفانوس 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 زاري من جنوب الزيجة من أه دكتور نيت نشعف الله يقول استيفانوس يقول نقر نقر يا ممه النقر ما النقر نكون أن يلرد عجل سيجي مرتي من يسفر نقر يلو قلت أولي ميامه النقر من نقر من نقر اللي يسفرك كفكرة يي قال قالي القالي تنشي اشتقرين اشتقران؟ سنفة توسيب ايه سنفة توسيب كورس هذي مم تشقري لهم ايه مشهل مش النقرنو من دات تافر من ام يصفر نقري لهم ايه ولك بزو واندوش ليم يقاتم نقرنو واندوش ليم شرلم سيدوش ليم يقاتم اصلاسي بزو يصفر نقري لهم مشتاك النقرنو دكتور ايه نقرق مدان شرل مالت مالتي يمت اوكو حكيم بيتنو ارلم اندي منو تالي من مالتنو تالي من مالتنو تالي እኛኩ ከፈጣሪ በታች ምን ሰራ ሰውሽ ነው እንዴ ነው አንተ የተፈጠርክበት መንገደኛ ለውጠው ምን ይችላል እና መዳና ይችላል አፍድልም ማሽ ብራስ ምንም በታየው ለማሰለ አይ ለማይ ከልክ ይቀጣ ግን የሚት በታየው አስተነበ ኦፍ ኮርስ መቀየር ይችላል መዳን ይችላል ግን ታማሚ ላይ እንደዚህ መቀለር አግባብ ማለት ሙያ እንዴት መስራት እንዳለብኝ የነገርከኝ አራኔ እንደዛ አላልኩ ነው እንጂ እንደዛ ያለኝ እኮ ያለው ታውቃለህ አይደል ግን አብዛኛው ሰው ይሞተው በህክምና አስተር ነው አቃተይ ሞትኩኛ በርኩል ብትዩ ኩርስ መስራት አልበላለይ ብትዩ ምን እንደምፈልግ ታውቃለሽ ብትዩ ምን አንቺ ማግባት ጭራሽ እንዳታስባው ማለት እስኪ ግዛ ቤት መኪና እኔ ልበል አሸወይና ሀብታሞነ አቢበለኝ ከዚህ ውጪ አጨብጭቀኝ እንዲባላለይ ይባላለይ እንዲባላለይ ይባላለይ እኔ እላለው እኔ እላለው እኔ እላለው እኔ እላለው ተማሪዎች ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014
የነበረውን የአመጋገብ ስነ ስርዓት እንመለከት ይሆናል። ኢትዮጵያውያን በዛን ጊዜ አመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንድ ያልነበረ በቀን አራት ነበር የሚመገቡት። በፈጣን ዲ ረጅም ሳክስ ጀመርሽ እንዴ? አዎ ውሸት ሊመስላችሁ ሊገርማችሁ ይችላል፣ ግን እውነት ነው። ቲቸር ምን ጊዜ ነው የሚበሉት ግን? የሁሉ ጥሩ ጥያቄ። እንዴ መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ መመገቢያ አራት ጊዜያቶች። ይሄን ፈተና ላይ ስለማመጣው ያዙት። ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩበት። ቲቸር ግን አይፈነዱም? አይ አይ አይፈነዱም። ለምሳለ በዛ ጊዜ የተለመደው በቀን አራት ነው እንጂ አሁን በሳምንት አንድ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደሞ ራብ? ረሃብ እሱን ኔክስት ቻፕተር ላይ እናየዋለን። ስንት ነው? 6500 መጀመሪያ የቤት ኪራይ ስንት ነው? 3500 ስንት ቀረኝ? 3000 ያ የፈረደበት ዘይት አልቆልኝ። አንዳንድ ሊትር ያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? አርፍ 5 ሊትሩን ባንዴ በገዛ ይሻለኛል። እሺ ስንት ሆነ እሱ? 900 ስንት ቀረኝ? 2100 እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር አጠቃላይ ስንት ሆነ ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው። ስንት ቀረኝ ማለት ነው? 1500 እንዴ? 5 ሊትር ዘይት ይቅርብኝ እናቴ። 1 ሊትሩን በገዛስ? እሺ እንጀራ አንዱ 12 በቀን 2 በገዛ 24 በወር ስንት? 620 እንዴ? እንዴ ቁርስስ? አይ ቁርስ እንኳን ይቅርብኝ ትንሽ ኪሎም ጨምራለሁ መሰለኝ። አይ ለጤናም ጥሩ ነው ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ህክምና ያው እሱ መዳሪያ ላይ ምድረስልኝ እንጂ ሌላ ምን ማድረግ ይቻላል? እሺ ምን ቀረ? ዱቤማ ባሁን አትመለስም ወይ? ሱቅ ቀይራለሁ እንጂ ማይሆን ነገር ነው። እንግዲህ ሁሉም ነገር ጨምሯል። በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛኝ ለመግዛት እሞክራለሁ። እንግዲህ አንተው ተከተለኝ። A few moments later. ያበረች ካለች እንዲበናት ምን አረ ሶይ ምንም ማለሎችን ቆም ታብራስልሽ ቆንጆ ነው ስለሆነሽ ነው ያ ነገር ይለው ያማል እንዴ አረ አንተ ግን እቺ ቺክ ብላት በእናት ምን ነው እንዴ አረ እንዴ አረ በእናት ምን ነው እንዴ ለምን ነው አንተ ብላት ሳይደርስ ማለት እንዴ አይ ማን በቃ ንክ ተነሽ ምን ነው ነካ ስልኩ ነው እንዴት ዋላችሁ ሀቢብቲ እንኳን ደህና መጣህ። እንኳን ደህና ቆየሽኝ የኔ ፍቅር። ምን አመጣህልኝ እንዴ? አረቢያን ስቂጤ ቁጭ በል። ኡፍ ንገረኝ ምን አመጣህልኝ? አድሬ ማስታውሻ አሲያሜ እጅን ተቋደሻ ከድሬ ድረስ መጥተህ አንድ ሽቲ ብቻ? What a goddamn shit you are! ምን አልሽ አንቺ? ምን ልታረግ ሴት ልጅ አትመታም እንጂ ያልሽው ነገር የሚያስመታል። ወንድነሃ ነሃ ወንድነሃ ወንድነሃ ነሃ ወንድነሃ